Ya. አድማጮቻችን በኔ ሰዓት አቆጣጠር በጣም ብዙ ነው ከዚህ በመቀጠል ለ20 አመታት የሚያገለግል ዜና እናሰማለን። I love you more than I can say በእንግሊዝኛ ዘፈናጨም አልቆይ ዘፈን የተገኙት አንዲት ቀበጥ መለኩሴ ከገዳም ወደ መዲናችን አዲስ አበባ ከተማ እንዲገቡ ተፈረደባቸው ተባለ። ቆባቸውን በሐራጅ እንዲሸጥ ተወሰነባቸዋል ተብሏል። 39 ድራፍት ተጥቷል ሰከራ ያለ አንለፍ ዳዳ ሰከራም በትላንትና ሁለት ፋብሪካው ድረስ በሜዳ 12 ኩንታል በቅል እንዲበላ ተፈረደበት ተባለ። 12 ኩንታል በቅሉን ወዲያውኑ በላው በላዩ ላይ 8 ባልዲ ውሃ ተጣጣበት የተበላሸ ጣላሸናሉ። 9989 ብሎ መለሰ አንድ ደደብ የሂሳብ ተማሪ የሂሳብ መጻሕፍቶችን እንዲበላ ተፈርዶበታል ተብሏል። የሂሳብ አስተማሪ በመረስ ሲናገሩም እንደዚህ አይነቱን ዜጋ ከማስተማር ሙያዬን ቀይራለሁ አሉ በማልቀስ። ይህ መማር አይደለም በላዩ ላይ ትምህርት ቤት ቢሰራ ይገባም ነበር ያሉትም ደደብ። አሁንም ከትምህርት ቤቱ ሳነው ጣሉሳ ከሚለውን ልውል ካሳው ላይ ነበር አንድ 12ኛ ክፍል ተማሪ ከትምህርት ቤቱ እንዲባረር አስተማሪ ወስነውበታል ተብሏል። አስተማሪው ራሳቸው በርዕሰ መምህሩ ተፈተኑ ጀርመን የሚለውን ጀመርን ብለው ነበሩት እሳቸውም ከትምህርት ቤቱ ተባረሩ ርዕሰ መምህሩ ብቻ ቀሩ። ካላመናቸው ሄዳቸው አጣሩ። ልጃገረድ ተማሪዎች ከአስተማሪዎቻቸው ጋር የሚያደርጉት ማሽኮርመም የማርክ ጨምሩልኝ ጥያቄ ነው ሲሉ የአንድ ትምህርት ቤት ዘበኛ አጋለጡ። እኛ ዘበኛ ለ8 አመታት ያህል ጽን ግድጋሌ ሰጠ መሆናቸውንም ገልጸዋል። ጅባትና ነጫ ሚለ የጋዜጣ ርዕስ ጅናትና ጫማ ብሎ ያነበቡት አንዲት አረጉት ለ8 አመታት ያህል የመሰተ ትምህርት እንዲማሩ ተፈረደባቸው ተባለው። እዚህ በክልል 14 ኮልፌ አካባቢ አንዲት የ6 አመት ልጅ አስወረዳለሁ ስትል ከሞት መትረፏ ከስፍራ የደረሰን ዜና አስረዳም። አድማጮቻችን ልጅቷ ያስወረደችው ጽንስ ሳይሆን ከመኪና ላይ ቦንዳ ነው። በአዲስ አበባ ስታዲየም በትላንትና 28 ለባዶ ተለያዩ ይባላል። የውድድር አይነት አልተገለጸና አሸናፊ መሆን የተሸናፊው ስም ዝርዝር አልመጣልንም። ይህ ዜና የተገኘው በከፍተኛ ቁፋሮ ነው። ማነታቸው ባልታወቀ 6 ችጋራም ድመቶች ተገደሉ ታይቶች እስካሁን ድረስ አስከሬናቸው አልተገኘም ተብሏል። አንዳንድ ታማኞችና ድመቶች ግን ፍለጋውን አጣጥፈውታል ነው የሚባለው። ይህ በዚህ እንዳለ ሰሞኑ በጉንዳኖችና በአሳዎች መካከል የተቀሰቀሰ ጦርነት እስካሁን ድረስ ማብረጃ አልተገኘለትም ነው የሚባለው። የጦርነቱ መንስኤ አንዲት ቀበጥ አሳ ዛፍ ላይ ወጣ ፀሐይ ስትሞቅ አግኝተዋት ጉንዳኖች አመድ ካደረጓት በኋላ ነበር። ከእንግዲህ ለምንም ለማንም አንተኛ ማሉ ጉንዳኖች። ምናልባት አሳዎች የሚተማመኑበት መሳሪያ ቢኖር አሳ ነባሪ ነው አሉ። እኛም ጋር ጉንዳን ነባሪ አይጠፋም ነበር ያሉት በልህም።